ያይሃል ኢየሱስ ያይሃል፣ ያየናል በእውነት ያየናል። የእኛ ነገር ይገደዋል፣ ሊታደገንም ይመጣል። የእኛ ነገር ይገደዋል፣ ሊታደገንም ይመጣል። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። የረዳኝ ጌታ የተባረከ ይሁን። ይችን ቀን የረዳኝ ጌታ ነው፣ ለዘላለም ስሙ ይባረክ። እኔ መጀመሪያ አረብ ሀገር ነበርኩኝ። ያው አረብ ሀገር ከመሄዴ በፊት በብዙ ነገር ውስጥ ነው እዚህ ያሳለፍኩትና በጣም የተሰቃየ ህይወት ነበረ የምኖረው፣ ደስ የማያሰኝ ነበር። በዚህ አጋጣሚ ውስጥ እያለሁኝ ጀመርኩኝና ፕሮሰስ ወደ አረብ ሀገር ሄድኩኝ። አረብ ሀገር ሆኜ ደግሞ ያው እየሰራሁኝ በብዙ ችግር ውስጥ በብዙ ነገር ውስጥ ነበር ያለፍኩትኝ። እዛ እየሰራሁ እያለ በአጋጣሚ እኔ ጠፍቼ ነበር የምሰራው፣ ወረቀት የለኝም። ጠፍቼ ሰርቼ ወደ 8 ዓመት 9 ዓመት ሆኖኛል በውጭ ስራ እየሰራሁ እያለ ማለት በጣም ተሰቃየሁኝ። በጣም ፖሊሶች ያስኳት ይሉን ይለቃሉ። በቃ ብዙ ነገር ቻሌንጅ ደረሰብኝና በአጋጣሚ እዛ ሀገር እህቴ ሞተችብኝ። ያይሻል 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 ያይሻል። እህቴ ስትሞት እሷን ወደዚህ ይዞ መምጣት ሬሳ መምጣት ይዤ አቃቴ። ለምን ፓስፖርት የሌለው ሰው ይዞ መምጣት ስለማይችል ማለት ነው። እና የኔ ታናሽ ናት ሮዚ ትባላለች፣ እሷ ናት ሬሳውን ይዛ የመጣችው። እና በዛ አጋጣሚ እዛ እየተንከራተትኩኝ እያለ አንድ ማዳም ቤት ውስጥ እየሰራው የፈረንሳዊ ናት፣ እዛ እየሰራሁኝ ነብይ ኖክ እንደዚህ እያለ እንትን ይላል ይጸልያል ሰባሪው ጌታ ከፊት ለፊታችሁ ወጥቷል እያለ ሲጸልይ፣ እኔ በዛ ውስጥ በኤርፎን እየሰማው ነበረ የእግዚአብሔርን ቃል የሚሰብከው 2013 ላይ ነው በፈረንጆች። ከዛ ወደኩኝ፣ ካልጋው ላይ ወደኩኝ እና ስነሳ ጭንቅላቴ እዚህ ግንባሬ ላይ ምናምን ተፈንክቻለሁ። እዚህ እንደውም ምልክት አለብኝ። የቁም ሳጥኑ እኔ የማስቀምጥበት ልብስ ቁም ሳጥኑ ብረት ነበረው፣ እሱ መታኝ እና በጣም ደም ፈሰሰኝ። ከዛም ባለፈ ሮብ ቀን ነው ይሄንን የሰማሁት። ተነስቼ ሐሙስ ቀን በቃ እኔ መሄድ አለብኝ ብዬ ቤተ ክርስቲያን መጠየቅ ጀመርኩ። ከዛ ቤቲ ፖሊሶች እኮ አልይዝም አሉሽ እኮ በቃ ሀስናን እንኳን ቤተሰብ እህትሽ ሞታ እንኳን ሬሳ ይዘሽ መሄድ እንኳን አቅቶሻል በቃ ተይ ምናምን ሲሉኝ፣ አይ ዛሬ የኔ ቀን ነው እኔ ነብዬ ኖክ ሰባሪው ጌታ ከፊት ለፊታችሁ ወጥቷል ብሎ ሲሰብክ ሰምቻለሁ፣ አገልጋዩን ግን አላውቀውም በዩቱብ ነው የሰማሁት ብዬ የዛን ጊዜ ተነስቼ ወደ ቤተ ክርስቲያን ኤልሻዳይ ቤተ ክርስቲያን ሄድኩኝ። ከዛ ሮብ ቀን ነው ተደወለለት፣ ፖሊሱ የሚይዘው ፖሊስ መጣ። ከዛ ምንድን ነው አለ፣ ይችን ልጅ እንድትይዛት ፈልገን ነው ምናምን አሉ። ከዛ አብረን ተከራይተን የምንኖረውም ልጅ አለች፣ ከእሷ ጋር እጃችን ለፖሊስ ሰጠን፣ ፖሊሱ ወሰደን። ከዛ ፖሊሱ ሲወስደን ዋናው እስር ቤት ጋር አይደለም የጣለን እንትን ብሎ ማለት ሩቅ አድርጎ ነው የጣለን እንዳይያዝበት ማለት ነው። ገባን። ከዛ ስንገባ ውጭ ቆሟል። በጣም ስሪላንካዎች አሉ፣ ፊሊፒኖች አሉ፣ አበሾች አሉ፣ ብዙ ሰዎች አሉ። እና ከዛ 12 ሰዓት ምናምን ላይ ይሆናል እዛ ቁጭ እንዳለን ግቡ ምናምን አሉ። ገባን። አንድ ክፍል ቤቱ ውስጥ አስቀቡንና ምንድን ነው እንዴት ነው የጠፋችሁት ምናምን አሉ። ግማሹም ሙስሊም ናቸው ያለቅሳሉ። በቃ ምን እጃችንን ባልሰጠን ነበር በቃ እያሉ በጣም ያለቅሱ ነበር። አረብ ሀገሩ ያሉት ስሪላንካዎች አሉ፣ ፊሊፒኖች፣ የተለያየ ዜጎች ናቸው። ሀበሻ ብቻ አይደለም ያለው። አንድ ጓዳ ውስጥ ትንሽ ቤት ናት፣ ብዙ ሰው ነን። ከዛ እዛ እየተጠየቅን እያለ ያለቅሳሉ፣ በጣም ያለቅሳሉ። ምን እጃችንን ባልሰጠን ሊገሉን ነው እያሉ ስሉ፣ አታልቅሱ፣ እኔ ቃል ይዤ ነው የመጣሁት። ሰባሪው ጌታ ከፊት ለፊታችሁ ወጥቷል የሚል ነብይ ኖክ ሲሰብክ አይቼዋለሁ። ስለዚህ አታልቅሱ ብዬ እነሱ ማረጋጋት ጀመርኩኝ ማለት ነው። በጣም ክፍሏ ትንሽ ናት ማለት በጣም ከታፈንን ሁሉ እነዛ ሁላ ሰው እንሞታለን።
ከዛ አብራኝም የገባችው ልጅ ራሱ ተስፋ ቆርጣለች ለምን የምታዩ ነገር እኔ ግን በዛው ውስጥ የተሰበከ ቃል ይዤ ያለሁኝ በቃ ሰባሪው ወጥቷል በምንም በየትኛውም ሁኔታችሁ ውስጥ ሰባሪው ወጥቷል ይያለ ነብዬ ነው የሰበከው ባይሚሮ ውስጥ ነው በቃ የሚያቃጭልብኝ ስልክ ይዞ መግባት አይቻለም ምንም ነገር መግባት አይቻል ልብሳችንን ብቻ ነው በቃ የለበስ ነው እንጂ ስልክ እንኳን ይዘን አንገባም ነበር ለምን ቤተክርስቲያን ነው ጥለን ምን ሄደው ከዛ እነሱን እኔ ማረጋጋት ጀመርኩኝ ልክ ከምሽቱ 5 ሰዓት ላይ እንደዚህ በካቴና እየታሰረ አንድ ሰው ከአንድ ሰው ጋር እንደዚህ ያሰሩን ከምሽቱ 5 ሰዓት ላይ ወደ ዋናው እስር ቤት ውስጥ ገባን ወደ ዋናው እስር ቤት ውስጥ እንገባ ያይን አሻራ ሰጠን የእጅ አሻራ ሰጠንና ጓደኛዬን 11 ቁጥር አደረጓት እኔን 12 ቁጥር ላይ ያደረጉን እዛው ታሰረ ማለት ነው ከዛ ግማሾቹ ለምን መጣሽ እህቴ ለምን መጣሽ አሁን እኮ ጊዜው ያስፈራል እኛኮ አመት ሆኖናል እኛኮ 6 ወር ሆኖናል ከዛም በላይ ተፈርዶብናል ለምን ሰጠሽ እጅሽን ይሉኝ ነበር በቃ እኔ የመጣሁት ለናንተም ነው ለኔ ብቻ አይደለም እኔ አልቆይም እዚህ እስር ቤት ውስጥ ግን የላከኝ ለናንተ ነው ቃል አለኝ በምንም እምነቱ ውስጥ ተከታይ ውስጥ ሆኑ እኔ ነግራቸዋለሁ ሰባሪው ጌታ ከፍለፊታችሁ ወጥቷል የናንተ ነገር አይዘገይባችሁም ግድ የላችሁም ይላል በጣም በቃ እንዴት ሆኖ ነብዬ ነው እንዴት ሲሰብክ የነበረው እኔ ላይ ነው ጆሬ ውስጥ እንተን የሚልብኝ ድምጽ የሚያሰማኝ ከዛ ነገርኳቸው ልክ ይሄንን ባልኳቸው ማለት 3 ሰው ይሆናል ይሄንን ጸሎት ጸልየላቸው እኔ ያዩዋቸው 2 ሰዎች ለ5 ወር የተፈረደባቸው ሄዷል ወደ አገራቸው ማለት ነው ከዛ ልክ እኔ 12 ቀን ለምን 3 ቀን እንደቀረኝ ፖሊሷ መጣችና አንኳኳች ጠራች ቤት ይፈልገ አዎ ዋናው እስር ቤት ውስጥ ትፈልጊያለሽ ቃልሽን እንድትሰጪ ምናምን አልቺ ከዛ በካቴና አስራኝ ወደ ፖሊሱ ጋር ሄድኩኝ ሲሄድ ፖሊሷ እንደዛ አለችኝ እንደ እንትን ማለት በጣም ክፉ ስለሆነ እንዳትመልሽለት አለችኝ በጣም ክፉ ነው ከመለሽለት እንትን ይልብሻል እስሩን ያጠብቅብሻልና እሺ እሺ በይ አለችኝ አይ እኔ በውስጤ ሰባሪው ጌታ ከፍለፊት ወጥቷል የሚል ቃል ሳለኝ እኔ ሰውየው ክፉ አይደለም አራጅ ቢሆን አልፈራው ለምን ቃል አለኛ ከዛ ያንን ገባሁኝ ካጠገቤ የቀደመችኝ ገባችና እንደዚህ አለችው ማንሻላት ስሟን ስነግር ሂጂ አንቺ ከልባላት ውሻ ምናምን ብሎ ሰደባት ማለት ነው ጠየቃትና እሷ ሄደች ከዛ እኔ ልክ ስገባ ማለት ነው ሰባሪው ጌታ ከፍለፊት ይወጣል ብለኝ የለ በሱ ፊት ሞገስን ስጠኝ ይያልኩኝ ገባው ልክ ስገባ ቤት ይፈልቃለኛ ቤት ከየት ሰፈር ነው የጠፋሹ ሲለኝ እኔ ጠፋሁት አልኩት ከእንትን ከቤርሻሙድ ነው ምናምን አልኩ እንዴት ጠፋሽ ሲለኝ ሴትዮዋ በጣም ክፉ ስለሆነች እኔንም እህቴንም ልታባረረ ልታሳፈረን ስለሆነ እኔ መስራት ስለምፈልግ ብዬ ጠፋሁኝ ምናምን ስለው እሺ የኔ ቆንጆ ብሎ ባረበኛ ማለት ነው እንትን ብሎኝ የኔ ቆንጆ በቃ እሺ ችግር የለም ብሎ ተንከባክቦኝ ከእንደገና በዚህ ሰዓት ላይ በ3 ቀን በ4 ቀን ውስጥ ባለው ባልሞላ ውስጥ ኬትሽ ይዘጋጃል ምናምን አለኝ እሺ ብዬ ተንከባክቦኝ የኔ ቆንጆ ተብዬ ወደ እስር ቤት ውስጥ ገባው ማለት ነው ልክ 10 ቀን ምናምን እንደሞላኝ ለምን በ10ኛው ቀን ላይ እዛ ጋር ደግሞ ምግብ ከሰጧችሁ ከምግቡ ጋር መድኃኒት ይሰጣል የሚያስተኛ ነው ያንን በልተን ለጥ ነው የምንለው እንጂ እንደዚህ ወሬ አናወራ ልክ መድኃኒቱን ምግቡን በልተን እንደተኛን የኔ ስም ተጠራ ማለት ነው ቤት ይፈለቀ ተብዬ በድምጽ ማጉሊያ ላይ ተጠራሁኝ ከዛ ፖሊሱ መጣች ቤት ይፈለቀነሽ አለችኝ አዎ ቤት ይፈለቀነኝ አልኳት አይ አንቺ እሁድ በራሪ ነሽ ቀጥታ ትሳፈሪያለሽ ትኬት የተቆረጠልሽ በቀጥታ ነው አለችኝ እሺ አልኳትኝ ከዛ እዛ ያሉት እንዴት ዘመድ አለሽ ወይ እንዴት አሁን ገብተሽ እንዴት ነው አንቺ ስምሽ የተጠራው እንዴት ኢትዮጵያ የምትሄጂው እኛ አመቱ ሆኖን እኛ እንደዚህ ሆነን እንዴት ተሳካልሽ እንዴት ሆነልሽ እዚህ ዘመድ አለሽ በቤተክርስቲያን ነው እንዴት ነው ሲሉኝ አይደለም እኔ አንድ ነብይ ሄኖክ የሚባል በኢትዮጵያ ውስጥ ያገለግል ሰባሪው ጌታ ከፍለፊትሽ ወጥቷል ብሎኛል ብዬ ለነሱ ይሄንን መሰከርኩላቸው ማለት ነው ከዛ ያው ይሄንንም ቃል ለነሱ አስተላልፈላቸው ብዙ ሰዎች ከዛ ሄደዋል በ11ኛው ቀን መጣች ነገ ቅዳሜ ለሊት መጣችና ማታ 3 ሰዓት ላይ 5 ሰዓት ላይ ከዚህ ፖሊሶች ይዘውሽ ሄዳሉ ኤርፖርት ላይ አለችኝ እሺ አልኳትኝ ልክ 11 ሰዓት 12 ሰዓት ተኩል ምናምን ላይ መጣች ተዘጋጅተሻል ስትለኝ አዎ ተዘጋጅቻለሁ አልኳት እስር ቤት ውስጥ ማለት ነው
እሷ እስከምትመጣ ድረስ ለሶስት ሰው ለአራት ሰው እዛ ያላሉት ሁሉ ይህንን አዋጅ አወጅኩላቸው። ብዙ ሰዎች በዚህ ቃል አጋንንቶች ወጡ፣ ጌታን የተቀበሉ ሰዎች አበሾች አሉ፣ አረቦች አሉ፣ ፊሊፒኖች አሉ፣ ጌታን ተቀብሏል በዚህ ቃል ላይ ማለት ነው። ልክ 5 ሰዓት ላይ 4 ተኩል ላይ መጣችና ቤት ያለችኝ አቤ ስላት ለአንድ ሰዓት ጨለማ ውስጥ ትገቢያለሽ፣ ለምን ቅጣት ነው አለችኝ። እሺ አልኳት። 1 ሰዓት ላይ ትገቢያለሽ፣ 5 ሰዓት ላይ ኤርፖርት ነው ምን ይዘንሽ ምን ሄደው ስትለኝ እሺ አልኳት። ከዛ መጸለይ ጀመርኩኝ። ሰባሪው ጌታ ከፊት ለፊትሽ ወጥቷል። 1 ሰዓት እኔ እስር ቤቱ ውስጥ ጨለማ ውስጥ አልቀመጥም፣ ቅጣት የሚባል በእኔ ላይ አይሰራም እያልኩኝ ስል ልክ ስንት ሰዓት ትመጣለች፣ ሰዓቱን አዛብተው 5 ሰዓት ከምናምን መጣች እሷ። ከዛ እስር ቤት የጨለማ ውስጥም አላስገባችኝም። በኤርፖርት ላይ በካቴና ታስሬ ወደ ኢትዮጵያ መጣሁ ማለት ነው፣ በ12 ቀኔ ማለት ነው። ከዛ ስመጣ ያው እንደነገርኳችሁ እህቴ ከአረብ ሀገር ሬሳ ተጭኖ ነው እዚህ የመጣችሁ እና በጣም መጽናናት አቅቶኝ እሷ በሞተች በአምስት ወሩ ደግሞ የሶስቶች እናት እህቴ ሞተችብኝ። በአምስት ወሩ ውስጥ 2 እህት ነው ያጣሁት እና በዛ አጋጣሚ እያለሁ ማለት ነው የተጣለን የሚያነሳ ያዘነ በዛ አጋጣሚ ላይ ያለሁኝ ማለት ነው። ማለት በአምስት ወር ውስጥ 2 እህት ነው ማለት የ23 ዓመት እና የሶስቶች እናት ነው የሞተችብኝ ማለት ነው። ከዛ መጽናናት አቃተኝ። በጣም ፊቴ ተበላሽቷል። የምመስለው በቃ ጥቁር መልክ ነው ያለኝ እና እንዴት ነው ይህ ሀዘን ከልቤ ላይ የሚወጣው? እንዴት ነው መጽናናት የምችለው እያልኩኝ ማለት ነው። አንደኛ ነገር እህቴን በጣም ሰው ቤት ሆኜ ነው ራሱ ሰው ቤት እየሰራው ልብስ እያጠብኩ ነው ከአረብ ሀገር ከመሄደ በፊት ያሳደግኳለች ወደዚህ የሞተችብኝ ማለት ነው። አረብ ሀገር የእሱ ሀዘን ሳይወጣ ደግሞ የሶስቶች እናት ሞተችብኝ። በዚህ አጋጣሚ እያለው ቸርች የሚባል አላቅም፣ እዛው አረብ ሀገር ስላለው እዚህ ቸርች አላቅም። እና ነብዬ ነው ግን የሚመስለኝ አረብ ሀገር እንትን ውጭ ሀገር የሚያገለግል ነው እንጂ የመሰለኝ እዚህ ሀገር የሚያገለግል አይመስለኝም ነበር። እዛ በዛ አጋጣሚ እያለውኝ ጊዮን ቸርች ላይ ነው ቅዱሴ ወረቀት ሲሰጥ አገኘሁት። ከዛ ሳየው የነብዬ ኖክ ፎቶ ነው። የት ነው ይሄ ቸርች የት ነው ብዬ ጮኩበት። ትመጭና እንደዚህ ግቢ ወደ ውስጥ ምናምን አለኝ። ከዛ ገባሁኝ ሳየው ራሱ በዩቱብ ላይ ያየሁት ነብዬ ኖክ ቃል ሲሰብክ የነበረው እሱ ነው። በቃ በጣም ደስ አለኝ። ከዛ በጣም በቃ የለበስኩት ልብስ ሁሉ የቆሸሸ ነው ማለት ውስጤ ሀዘን ላይ ስለተሞላ ልብስ ለብሼ የሚያምርብኝ አይመስለኝም፣ የምበላው ራሱ የሚጣፍጠኝ አይመስለኝም። እና በዛ አጋጣሚ ቁጭ ብያለሁ ወደ በር መግቢያው ላይ ቁጭ ብዬ። ከዛ በጣም እሱ ይጸልያል፣ በጣም እየጸለየ የሚሰብከው ደግሞ የኔ ህይወት ነበረ። እኔ ማለት ይሄ ሀዘን እኔ ከልቤ ላይ ይጠፋል ብዬ በምንም አላስብም። ለምን 2 እህት ነው ያጣሁት በአምስት ወር ውስጥ ማለት ነው። ከዛ እያሉ በቃ አስተናጋጆች ወደ ፊት ለፊት እያረጉ ወሰዱኝ። ና ሻርፕ አርብ ቀን ነው ሻርፕ እንደዚህ አንገቴ ላይ አድርጌ ተነሽ አንቺ ያለኝ ና አስነሳኝ። ይህን ሻርፕ እስኪ አውጭው አለኝ። አወጣሁት። እሰሪ ሆድሽን እንደዚህ እሰሪ አለኝ። ሳስረው መንፈስ ቅዱስ እንደዚህ ይለኛል አለኝ። እንደዚህ ነው ማጽናናሽ ይለኛል አለኝ። ከዛ ጀምሮ ሀዘንተኛ መስዬ አታየሁኝም። ወዲያውኑ በቃ መልኬ አዲስ ቆዳ እየበቀለ ነው ከኔ ጋር የመጣው ማለት ነው። ሀዘኔ ተረሳ። ጭራሽ እግዚአብሔር የሚናገረኝ ነገር አገልጋይ እንደሆንኩ በቃ ትውልድ በእኔ እንደሚድል የብዙዎች እናት እንደሆንኩ ነበር። ከሀዘኔ በኋላ እግዚአብሔር ብዙ ሚስጥር በእኔ ላይ እንዳለው ነበር የሚነግረኝ ነብዬ ኖክ ማለት ነው። እና እኔ እግዚአብሔር እንደዚህ የሚናገር በእኔ ህይወት ላይ እንደዚህ የሚናገር ራሱ አይመስለኝም ነበረ። ከዛ ሀዘኔ ተረሳ። ጅቤስ መጣሁኝ። በቃ ወዲያው ነው አርብ መጣሁኝ። እሁድ ስመጣ የኔ መልክ እየተቀየረ መጣ። ልብስ መልበስ ጀመርኩኝ። በቃ ፊቴ እየተቀየረ መጣ። ብዙ ሰዎች ራሱ ምንድን ነው የምትቀቢ ሁሉ እስኪሉኝ ድረስ ማለት ነው። አዲስ ቆዳ እንዲህ እየተገፈፈ ነበር ከመልኬ ላይ የሚወጣው ማለት ነው። እና ጅቤሱ ስመጣሁኝ በቃ ያተቀየርኩት ነገር የለም። እዛው ለመለምኩ፣ እዛው ከፍ አልኩኝ፣ እዛው መልካምን ነገር አደረገልኝ እግዚአብሔር። ምንም ያተቀየርኩት ነገር የለም። እና
ጂፒኤስ ለኔ በጣም ቤተሰቤ በቃ ፋሚሊ ነው። ከእናት ከአባቴ በላይ ማከብሮና ሞዶ ሰው ቢሆን የእግዚአብሔር ሰው ነብይ ሄኖክ በጣም ነው ሞዶ። በሱ ጸጋ ተካፍያለሁ፣ በሱ ጸጋ ለምልም ያለው መንፈሱ ተጋብቶብኛል፣ ሳቁ ተጋብቶብኛል፣ ሞገሱ ተጋብቶብኛል፣ ሁሉ ነገር እኔ ተጋባብኝ። ማስተላለፍ የምፈልገው ነገር ቢኖር የተጨነቀች ነፍስ ብትኖር ወደ እግዚአብሔር ስትመጣ ነው ማረፍ የምትችለውና እንደኔ ያሉት በጣም በቃ ማለት ሳቅ ያጡ ሞገስን ያጡ በቃ ማለት በህይወታቸውና በነገራቸው ላይ ደስታ የሌላቸው ሰው ቢኖሩ ጂፒኤስ ቸርች አይደለም እግዚአብሔር ሰው ተናግሮላቸው ቤቱ ሲገቡ ራሱ መጽናናትና መበርታት እንዴት እንደሚችሉ እንዴት አቅም እንደሚያገኙ እንዴት ብርታት እንደሚያገኙ እንዴት መንፈስ እንደሚካፈሉ እኔ 100% ነኝ። በእውነት ነው የምልክና እግዚአብሔር መልካም ነገር ነው የሚያደርገው። በቃ በየትኛውም ጥያቄ ውስጥ በየትኛውም ሁኔታ ውስጥ ቢሆኑ እግዚአብሔር ጂፒኤስ ውስጥ ያለው ቅባት መፍትሄ እንደሚሰጥ ነው በቃ ይሄን ነው ተረዳውትና የምናገረው ነገር በቃ ማለት አብሶ በአረብ ሀገር ውስጥ ያሉት ሰዎች ማለት ነው ሊባኖስ ሀገር ላይ ያሉት በኤልሻዳይ ቤተክርስቲያን ያሉት ሰዎች በጣም ማቃቸው ሰዎች አሉ። በብዙ ነገር ውስጥ ያሉት አሁን መላው የጠፋቸው በጣም ተጨንቀው የሚኖሩ ሰዎች አሉና በየትም ዓለም አረብ ሀገር ላይ ያሉት ሰዎች ቢኖሩ ማለት ነው ምነግራችሁ ነገር ቢኖር ኢየሱስ ሁሉ መፍትሄ አለው። ኢየሱስ ጋር ነው መፍትሄ አለው። እኔ ጂፒኤስ ውስጥ እኔ በእውነት ነው የምላችሁ ጂፒኤስ መታችሁ ብትገለገሉና ጂፒኤስ መታችሁ የእግዚአብሔርን ቃል ብትሰሙ ታሪካችሁ እንደሚቀየር ነው። እስኪ የምታውኝ ሰዎች እኔ እንደዚህ አልነበርኩም፣ በጣም ሀዘን የተጎዳሁ ነበር። ግን እግዚአብሔር ግን እንደ ባለጸግነቱ መጠን በህይወቴ ላይ መልካምንና መልካም ነገር አድርጎልኝ ለዚህ ደርሻለሁና ዛሬ ጂፒኤስ ውስጥ ያለው ቅባት ነው እኔ ላይ ያለው በቃ ከፍ ያልኩት የለመለምኩት እዛ ነውና ኑቶሎ እባካችሁ ጌታ ምስክሬ ነው እግዚአብሔር መፍትሄ ያለው በቃ እዛ ቤት ውስጥ ኑቶሎ የእናንተ ነገር ሁሉ እንደሚለመልም እንደሚበላ እንደሚጠጣ እንደሚሆን አውቃለሁ። ና ተባረኩ። ይሁን አለ ሆነ። ኢየሱስ ጌታ ነው።